ሰላም ሰላም፣ የተወደዳችሁ የእግዚአብሔር ሕዝብ ቤተሰብ ወንድሞች እህቶች፣ እንግዲህ እንደሚታወቀው ይህ ፕሮግራም በቅኝት ወይም ደግሞ ዲስካቨሪንግ ብለን ሰይመነዋል። ማለት በየዕለቱ እየገባን የእግዚአብሔርን ቃል በመጽሐፍ ቅዱስ ላይ ያለውን ሎጎስ ወይም ደግሞ ሬማ የሆነውን ቃል የምንለይበት ቃል ጊዜ ነው። በዚህ አጋጣሚ እንግዲህ ለመጀመሪያ የሆነን ዘንድ በዲስካቨሪንግ ቅኝት ፕሮግራማችን የመጀመሪያ ምርጫ ያደረግነው ወንጌል ዮሐንስን ነው። እንግዲህ ወንጌል ዮሐንስን ለማየት ሁላችሁም በያላችሁበት መጽሐፍ ቅዱሳችሁን ከፍታችሁ ከኔ ጋር እንድትከታተሉ በትህትና ጠይቃለሁ። የመጀመሪያው እንግዲህ መጽሐፍ ቅዱሳችንን ሁልጊዜ ስናጠና መግቢያ ወይም ኢንትሮዳክሽን የሚባለውን ክፍል መነካካት ያስፈልጋል። ይህ ማለት መጀመሪያ ዋና ዓላማውንና ሀሳቡን ለምን እንደዚህ ሊቀርብ እንደቻለ ነካ አድርገን እያየን ብናልፍ አመቺና ለጥናት ጥሩ የሆነ ጅማሬ ሊሆን ይችላል። ስለዚህ በሁለት ክፍል መጽሐፍ ቅዱስ ውስጥ ነካ ነካ አድርጌ እንዳየሁት ከሆነ በአፕላይድ ኒው ቴስትመንት ወይም ደግሞ ባይ ቶማስ ሃይል የተባለ መጽሐፍ ተተርጉሞ በ1995 አካባቢ ይመስለኛል በኢትዮጵያ መጽሐፍ ቅዱስ ድርጅት ታትሞ ለትርጉም የበቃ የኒው ቴስታመንት ለጥናት የተደገፈ ተሰብስቦ የተጻፈ መጽሐፍ፣ ከዛም ያየሁት ክፍል አለ። ሌላ ደግሞ ከአዲሱ ትርጉም መጽሐፍ ያየሁት ክፍል አለ። እስከዛ እነዚህን ክፍል እናይና ወደ መጀመሪያው ጥናት ክፍላችን እስከምንገባ ድረስ ይህንን እንነካለን። ስለዚህ መጀመሪያ ዮሐንስ ወንጌል የተጻፈው መች እንደሆነ ይህንን ክፍል እንድናውቅ ተገቢ ነው። እንግዲህ እንደሚታወቀው ዮሐንስ የዘብዴዎስ ልጅ በሆነው በሐዋርያው ዮሐንስ በዛው በማርቆስ ምዕራፍ 1 ከቁጥር 19 ላይ ይነግረናል ማለት ነው። በርካታ የመጽሐፍ ቅዱስ ሊቃውንት ወይም ቴዎሎጂያን አጥኚዎች እንደሚናገሩት ከሆነ ወንጌል ዮሐንስ የተጻፈው በ70ና በ90 ዓመተ ምህረት ባሉት ዓመታት ውስጥ እንደሆነ የመጽሐፍ ቅዱስ አዋቂዎች ይናገራሉ። ነገር ግን ትክክለኛውን ቀን በሙሉ አይታወቅም። ይህንን ክፍል ለማወቅ በዮሐንስ ወንጌል እዛው በምዕራፍ 5 ከቁጥር 2 ባለው በትንሹ ስለዚህ ጉዳይ ያብራራዋል ማለት ነው። ስለዚህ ዮሐንስ የሚታወቅበት አንዱ ባህሪው ኢየሱስ የሚወደው ደቀ መዝሙር በመባል ይታወቅ እንደነበረ በመጽሐፍ ቅዱሳችን ላይ ተደጋግሞ ተጽፏል። ይህንን ክፍል ለማወቅ በዮሐንስ ወንጌል ምዕራፍ 13 ከቁጥር 23 ያለውን ክፍል ማወቅ ያስፈልጋል። በዛው ላይ ደግሞ ከዛ ሳንወጣ በወንጌል ዮሐንስ ምዕራፍ 21 ከቁጥር 20 ያለው ይህንን ይናገራል። ከመጀመሪያዎቹ የኢየሱስ ከ12 ደቀ መዝሙር በመንፈሳዊ ህብረት መካከል በኢየሱስ ቅርብ የነበረ ከኢየሱስ ክርስቶስ ጎን ወይም ደግሞ ከኢየሱስ ክርስቶስ ጀርባ በስተጀርባ የማይጠፋ ዮሐንስ ነው። ዮሐንስ በዚህ ጉዳይ በወንጌል ውስጥ ኢየሱስን ጠነቅ ብሎ ሐሳቦቹን የተረዳ ንግግሮቹን ደግሞ ፈልፍሎ ያወቀ ሐዋርያ እንደነበረ በዚህ ክፍል ላይ ተነግሯል። ስለዚህ ዮሐንስ በዚህ አጋጣሚ ረጅም እድሜ እንደኖረና ከኖረበት አንጻር አኳያ እግዚአብሔርም በብዙ ነገር እንደባረከው በተለየ መልኩ ደግሞ ለራእይ እንደበቃ እናያለን። ለብዙ ዓመታት የተቀመጠበት በኤፌሶን አካባቢ ወይም ደግሞ ከግሪክ መጨረሻ በግሪክ አገር መጨረሻ አካባቢና በሜዲትራኒያን ባህር ላይ ነው የምናገኘው እና በቱርኪ አጠገብ በምትገኘው አስታውሳለሁ። ይህንንም አጋጣሚ ድሮ አግኝቼ ለጉብኝት የሄድኩበት ጊዜ ነበረ። በዚህ ሰዓት ነው እንግዲህ ዮሐንስ
ራእዩን ተቀብሎ የራእዩን ዋናው ክፍል የጻፈበት ማለት ነው። ካረሳሁት እንግዲህ በይቅርታ አድርጉልኝ፣ ምናልባት ስሙን ስለረሳሁት በኋላ ትንሽ ምናልባት ካስታወሳችሁ ላስታውሶ እችላለሁ። በፋትሞስ አዎ፣ ፋትሞስ የምትባል ከተማ ደሴት ነች። በዛች ላይ የዮሐንስ ራእይ እንደ ሙዚየም ሆኖ ቀርቧል። ማንኛውም ሰው በ24 ሰዓት ውስጥ ሊጎበኘው እንደሚችል ለ24 ሰዓት ክፍት እንደሆነ ይህ በዚህ አጋጣሚ መናገር ፈልጋለሁ። እንግዲህ በአዲስ ኪዳን ውስጥ የዮሐንስ መልእክት በሚባል የሚታወቀው ሶስቱ ዮሐንስ መልእክቶች የተጻፉትም በአዲስ ኪዳን ውስጥ ማለት ነው የዘብዴዎስ ልጅ ተብሎ በሚጠራ በሐዋርያው ዮሐንስ እንደሆነ እናያለን ማለት ነው። ሌላ ዮሐንስ ከግዞት ከተፈረደበት በኋላ ቅድም እንደነገርኳችሁ እንደገና ደግሞ በዚች ፋትሞ በተባለች ደሴት በዛ ላይ እግዚአብሔር ያው በመንፈስ አምላክ ምሪት ራእይ ዮሐንስን እንደጻፈልን የብዙ አዋቂዎች እውነታ እንዳለበትና ማረጋገጫ እንዳለበት በዚህ አጋጣሚ እንማራለን ማለት ነው። ስለዚህ ዮሐንስ ራእይን በምናይበት ጊዜ ፋትሞስን እናስታውሳለን። ፋትሞስ አሁን በግሪክ ስቴት ውስጥ ነው ያለችው። ማንኛውም ሰው ከግሪክ ወጣ ብሎ ከ9-7 ሰዓት ጉዞ በኋላ በመርከብ ተጉዞ ፋትሞስን የመጎብኘት እድል ይኖረዋል ማለት ነው። በተለይ በቱርኪ አጠገብ ደግሞ ላሉት ደግሞ በኤፌሶን አካባቢ ለዚች ቦታ ቅርብ እንደሆኑና በዛው አጋጣሚ ደግሞ ኤፌሶንን ለመጎብኘት ሰዎች ወደ ቱርክ እንደሚሄዱ በዚህ አጋጣሚ እናያለን ማለት ነው። ስለዚህ ዮሐንስ የክርስቶስን ራእይ የተቀበለው በዚሁ ደሴት ነው። ይህ ክፍል የት እንደሚገኝ ለማወቅ ከተፈለገ ብዙዎቻችሁ ምናልባት ስለዚህ ክፍል የማታውቁ ከሆነ በመጨረሻው የመጽሐፍ ቅዱሳችን ክፍል የሚገኘው የሬቨሌሽን በራእይ ዮሐንስ ወንጌል ላይ እናገኛለን ማለት ነው። ይህንን ክፍል በጣም ጠንካራ የሆነ ክፍል ነው። ብዙ አስጨናቂ የሆነ ክፍል ነው። ለትርጉምም በጣም ብዙ ሰዎች የሚከራከሩበት ክፍል ነው እና ይህንን ነው የምናየው። ሌላው ዮሐንስ ወንጌል ለየት የሚያደርገው ከማቴዎስ፣ ከማርቆስ፣ ከሉቃስ ወንጌሎች በጣም የተለየ በመሆኑ የኢየሱስ ሐሳብን መንፈስን በጥልቀት ተጽፎ ነው የምናገኘው። ዮሐንስ ወንጌል በደንብ አድርጎ በጥልቀት ነው ውስጥ ገብቶ የጻፈልን። ዮሐንስ የኢየሱስን ማንነት በዝርዝር ጽፎልናል፣ ገልጾልናል ማለት ነው። ስለዚህ ኢየሱስ ራሱ ሲናገር በዚህ ክፍል ላይ የህይወት እንጀራ እኔ ነኝ ብሎ እንደተናገረ እናስታውሳለን። ይህንን ክፍል ለማግኘት በዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ጀምሮ እናገኛለን። በሌላ ክፍል ደግሞ እኔ የዓለም ብርሃን ነኝ ብሎ እንደተናገረ እናያለን። ይህንን ክፍል ለማግኘት በዮሐንስ ወንጌል ምዕራፍ 8 ከቁጥር 12 እናያለን። ሌላው እኔ የዓለም ብርሃን ነኝ ብሎ የተናገረው ያው ከ28 ካልደገምኩት ማለት ነው ከምዕራፍ 8 ከቁጥር 12 እናያለን። መልካም እንጀራ እኔ ነኝ ብሎ የተናገረውንም ክፍል ከወንጌል ዮሐንስ ምዕራፍ 10 ከቁጥር 11 ያለውንም እናገኛለን። በሩ እኔ ነኝ፣ ያለ እኔ አንዳች ወደ አባት ሊያልፍ ወይም ደግሞ ሊደርስ የሚችል የለም ብሎ የተናገረው በዮሐንስ ወንጌል ምዕራፍ 10 ከቁጥር 9 ያለውንም ክፍል እናያለን። እውነተኛው የወይን ግንድ እኔ ነኝ፣ ቅርንጫፎቹ እናንተ ናችሁ ብሎ የተናገረውን ክፍል በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ያለው ስለዚህ ክፍልም እናያለን። መንገድም እውነትም እኔው ነኝ፣ የዘላለም ሕይወት እኔ ነኝ ብሎ የተናገረውም በዮሐንስ ወንጌል ምዕራፍ 4 ከቁጥር 6 ያለውንም በማለት ያስተማረውን በዝርዝር አስቀምጦልናል። ይህ የዮሐንስ የሐዋርያው የዘብዴዎስ ልጅ ሐዋርያው ዮሐንስ አጥብቆ በጥንቃቄ እንደጻፈልን ነው የምናየውና ይህንን ክፍል ነው እንግዲህ እኔ ለምርጫ አድርጌ ዲስካቨሪንግ እንድናደርግ መጀመሪያ ለብዙዎች አመቺ በመሆኑ ብዙዎች በቀላሉ ወይም ደግሞ በውስጥ ከሁሉም ዮሐንስ ነካ ነካ አድርጎ
የጻፈው ነው የሚመስለው። ነገር ግን ይሄንንም በኋላ በሌላው ዝርዝር መግቢያ ላይ እነግራቸዋለሁ። ከዛ ሁላችንም በኢንትሮዳክሽኑ ላይ ትንሽ ሐሳብ በዚህ ሐሳብ ላይ ተስማምተን ልንግባባ እንችላለን የሚል ግምት አለኝ። ስለዚህ ዮሐንስ ከደቀ መዛሙርቱ ጋር ያደረጋቸው ጥልቅ ውይይቶች በተለይም በምዕራፍ 14 እና 17 በምዕራፍ 17 ከቁጥር 17 ላይ ያለው የመጨረሻው እራት ከደቀ መዛሙርቱ ጋር በተካፈለበት ጊዜ ያደረገው ረጅም ንግግር ከሌሎቹ ክፍሎች ተለይቶ በወንጌል ዮሐንስ ላይ ነው። በዚህ በምዕራፍ 14 ከቁጥር 17 ላይ በእያንዳንዱ ስቴፕ ባይ ስቴፕ ተዘርዝሮ እናየዋለን። ይህ የወንጌል ዮሐንስ ለየት የሚያደርገው ይሄ ነው። ሌላው የወንጌል ዮሐንስ ደስ የሚለው ክፍል ደግሞ ዮሐንስ ስለ መንፈስ ቅዱስ ዝርዝር ትምህርት እናገኛለን። ይህ ትምህርት ደግሞ በጣም ለአሁኑ ዘመን አስፈላጊ የሆነ ለቤተ ክርስቲያን ጥንካሬ፣ ለብዙ አገልጋዮች መነሳት የሆነ ክፍል ነው። ከዚህ በመቀጠል በተጨማሪም የዘብዴዎስ ልጅ ሐዋርያው ዮሐንስ ወንጌል ያለ ክርስቶስ መንፈስ ያለ ክርስቶስ እርዳታ ምንም ማድረግ እንደማንችል ያስተምረናል። ይህንን ክፍል ለማግኘት በዮሐንስ ወንጌል ምዕራፍ 15 ከቁጥር 5 ያለውን ክፍል ማግኘት እንችላለን። ስለዚህ ክርስቶስ የጀመረውን ስራ ሊቀጥል የሚችለው ራሱ መንፈስ ቅዱስ ብቻ መሆኑን ይናገራል። አማኞች በዚህ ሰዓት ይህንን ነገር ተረድተው ይህ ዱናሚስ የሚባለው በግሪክኛ ያለውን ቃል ተዘርዝሮ የምናየው በሮሜ ላይ የተጻፈውን ክፍል ዮሐንስ አጥብቆ እዚህ ላይ በዝርዝር ሲጽፈው ነው የምናየው እና በጥንቃቄ የወንጌል ዮሐንስን ማጥናት ይገባል ማለት ነው። እንግዲህ የመጀመሪያዎቹ ሶስት ወንጌሎች ከዮሐንስ ጋር አጣምረን ስናይ ወይም ስንቃኝ ዲስካቨሪንግ ስናደርግ ቅኝት እናደርጋለን። ስለ ኢየሱስ ሕይወትና ስራ ሙሉ ትምህርት እናገኛለን ማለት ነው። አያችሁ ዮሐንስ የነዚህን ነገሮች እነዚህን ወንጌሎች በጠቅላላ ጠቅልሎ ነው ያስቀመጠው። ከዚህ ሁሉ በላይ ግን ወንጌል ዮሐንስ በምናጠናበት ወቅት የዮሐንስን ወንጌል ዋና የተጻፈበትን ዓላማ ምዕራፍ ወይም ደግሞ መደምደሚያ አድርገን የምናየው ኢየሱስ መሲህ የእግዚአብሔር ልጅ መሆኑን ስንረዳ ነው። ኢየሱስ ክርስቶስ መሲህ የእግዚአብሔር ልጅ መሆኑን እንድንረዳ ነው እና በዚህ ክፍል ያው ኢየሱስ ክርስቶስ አምነን በእርሱ ስም የዘላለም ሕይወት እንድናገኝ ይህ ለእናንተ ተጽፎላችኋል ብሎ ዮሐንስ በምዕራፍ 20 ቁጥር 31 ላይ አስቀምጦልናል። ይህ ዋና የዓላማችን ክፍል መግቢያ ነው። በዚህ ነው እንግዲህ ተንተርሰን በዚህ መግቢያ ነው ሁላችንም የዮሐንስን ወንጌል ለማጥናት ሊረዳን የሚችለው ማለት ነው። በዚህ አጋጣሚ የዘላለም ሕይወት የሚለው በተጻፈው ቃል የምናገኘው በወንጌል ዮሐንስ ውስጥ ነው እና ቤተክርስቲያን ሁል ጊዜ በተአምር ወይም ደግሞ በድርጊቶች ላይ ብቻ መመርኮስ የለባትም። ሁል ጊዜ ቃሉ ላይ ያለውን ሕይወት አተኩሮ በማድረግ እሱ ላይ በመርገጥ ቤተክርስቲያን በዚህ ልትመሰረት ይገባታል ማለት ነው። ወደ ቃል ወደሚለው ትምህርታችን ከመግባታችን በፊት ያው ዮሐንስ መጀመሪያ ቃል የሚለውን ነው ያሰፋው። ወደዚህ ክፍል ከመግባታችን በፊት መጀመሪያ ይህንን ማብራሪያ አይተናል። ይህንን ማብራሪያ እንግዲህ እንደነገርኳችሁ ቅድም ማብራሪያውን ያገኘነውን ክፍል ደግሜ ላስታውሳችሁ ፈልጋለሁ። ይሄ በአፕላይድ ኒው ቴስታመንት ተብሎ በ1995 ዓመተ ምህረት የታተመ በአማርኛ የተተረጎመ የመጽሐፍ ቅዱስ ማብራሪያ ነው፣ የአዲስ ኪዳን ማብራሪያ ነው። ከዛ ነው የወሰድኩት። ይህ ደግሞ ለአማርኛ ተናጋሪ ለሆኑት ወንድሞች እህቶቼ ይረዳል በማለት ነው። ስለዚህ አንዳንዶቻችሁ የአዲስ ኪዳን ወይም የመጽሐፍ ቅዱሳችን የአዲሱ ትርጉም መጽሐፍ ካላችሁ በዚህ ደግሞ ሁለተኛውን የማብራሪያ ጥቅም ልታዩ ትችላላችሁ። ሁሉንም አዋህደን አንድ አድርገን እንደ ኢንትሮዳክሽን አድርገን ቪው ነው የምንጠቀመው ማለት ነው። ስለዚህ እግዚአብሔር አምላክ እንዲረዳን ለጀመርነው የመጽሐፍ ቅዱስ ጥናት የእግዚአብሔር መንፈስ በያለንበት ቦታ እርዳታ እንዲያደርግ ሁላችሁም በቤታችሁ ልትተጉ ይገባል። አንዳንድ መጽሐፎች አሉኝ፣ እነሱን አሳያችኋለሁ።
ማለት ጠበቅ አድርጋችሁ መጽሐፍ ቅዱስን ማወቅ ለምትፈልጉ በመጽሐፍ ቅዱስ ውስጥ ገብታችሁ መዋኘት ለምትፈልጉ ዲጊንግ ማለት ውስጥ ገብታችሁ መጽሐፍ ቅዱስን ማጥናት ለምትፈልጉ ወገኖች ወንድሞች እህቶች ወይም በግሩፕ በኩል በቤተክርስቲያን በኩል በየትኛውም በተለያየ አይነት ስታይል ይሁን አቅጣጫም ይሁን በምንም አይነት ደረጃ ላይ ይሁኑ ከኛ ጋር ሆናችሁ ይህንን የእግዚአብሔርን ቃል ሼር ለማድረግ ወይም ደግሞ ለመካፈል ለማድረግ የምትፈልጉ ሰዎች ካላችሁ ዛሬ እንኳን በሰላም ወደ አልፋ ኦሜጋ ሚኒስትሪ መጣችሁ። የሐዋርያው የዮሐንስን ወንጌል መጽሐፍ በቅኝት መልክ ለማየት እንሞክራለን። እንግዲህ አሁን የመግቢያውን ክፍል ላይ ጀመርነው። ትንሽ ቆየት ብለን ደግሞ ሌላውን ክፍል እናያለን ማለት ነው። ስለዚህ እስካሁን ድረስ ስለተከታተላችሁኝ እግዚአብሔር በእያላችሁበት የእግዚአብሔር መንፈስ ኃይል መጽናናት ሰላምና ትግስት እንዲሁም የስኬት መንፈስ በእናንተ ላይ ይሁን። እግዚአብሔር ባርካችሁ። ወንድማችሁ አሌክስ ነኝ። ተባረኩ። እንወዳችኋለን። ከአልፋ ኦሜጋ ሚኒስትሪ ተባረኩ። እግዚአብሔር ባርካችሁ። ሞቻ ስጋናው ልብስ ይብዛ